and dims samalo. Grag of Tunyal Tlalich and Nubs. Kutrama Maya Mohonal Feligum Tlalich. Hulgize Gabtamal Casanus Raw. Xabram lak akmata lori. Chagara Shete Jochimbala Aragalo. And man cat come and fuss at Dusibakal. Yet near Lichu, Chihete, Tamar Chihete. Let's a little lad for Gallo. Neva Ziga. Chuchachunanso. Ziaber Hoevalu. And Dinagar and the Tarak for Gallo. And Jesus Gaetano. The Brazil Matishna Bera. The Brazil Matachi program is held at the screen. But Andundazish in Dagobus, in Dagonabus. Hospital Gagavichina. Oh, Doctor Tatarto hated as a gachi. Yala Batna Chosostrichi. Yala Batti, yes, bonnet, Marase Manak, Chanik, and you can't even touch Salalu, and the Sunia Yosanalo, Akali Lachosalu, and he can mirror Rabunyan. Salas has a mentam at Mulu mirror. ልጇን ያዝ ተነሽቁ እግዚአብሔር ሚለውን ነግርሻለሁ መጀመሪያ እላይሽ ላይ ያለው ነገር መፍረስ አለበት እንደዚህ ስትታይ መልከ መልካም ነች ሰው አይጠረጥርም ግን እሷ ውስጧ ጩኸት ነው ባሏ ትቷት ሄዷል ያላባት ነው ያሳደገች ያለችው በዚህ ላይ ደግሞ በውስጧ ጽንስ አለ ከዚህ የተነሳ ደግሞ ስጋት አላት ምን ሆናለው ሚል ጆቻችሁን አንሱ ዛሬ ይፈታል የተቀመጣችሁ ተነሱ አምስት ጊዜ በመልኳ የምትቀና ሴት ገና ባሏን ከሱ ጋር መኖር እንደጀመረች ወስዳ በድግምት አሶጋቻት ከዛ ጊዜ ጀምሮ ትዳር አይሆንላት ገንዘብ አትይዝ ስራ አትሰራ ሁሉ ጊዜ መንከራተት ነው ድግምት ነው አንሳ አምስት ጊዜ ተደግሞባት ነው ሰዎች ድግምት ትዳር ያፈርሳል ልጆች ይበትናል ሰው ዝም ብሎ አይፋታም እግዚአብሔር አምላክ በእሳት ያቃጥለው ጩሁና እሳት በሎ ፓጃጋዲያቮስ አምስት ድግምት ለዋላያል ውስጥ ያለው ነገር ሊያስወጣ ነው የሚፈልገው እግዚአብሔር አምላክ ታሪክ ይቀይር አረ አሜን በሉ ባካችሁ አሁን ውስጥ ያለው ቅሪት አለ ግራ ገብቷታል ስለዚህ ልታስወጣው ትፈልጋለች አይሆንም እኔ ሪስቶር አረጋለሁ ዛሬ ታሪኳን ቀይራለሁ አንድ ሰው ኢየሱስ ብሏል ጩሁና አይሆንም በሎ አምስት ድግምት ይፈርሳል ዛሬ ሎክ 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 ፍሪ ጌታ ኢየሱስ ክርስቶስ ፈቷል Umizichiga. Lijuano Yalaksal Matto Tatamatamalele Mami Tafatalij Nati Tafatalij Amin Atelu? Amin. Still a guitar little tasto. ግድላችሁም ተመልከቷት እሷ ነጫጭ ልጆች ወልዳለች እሷ ራሷ ነጭ ነች ምን ምን ያረጋል አንድ ሰው ታሰረ ማለት አልገባውም ሰው ታሰረ ማለት እንዲህ ያዩ አመድ ያረጋል በጌታ በኢየሱስም እጆቻችሁን አንሱ ዛሬ እናገራለሁ ጣላቶቻችሁ እናንተን አመድ ከማረጋቸው በፊት የነሱን ሟርትና ድግምት ወደ ላኩበት መለስኩት አሁን Aha, and so oh, Banta Fanta, Talate, you hold a batal. Jesus, you barak. Ete
ተፈተሻል መንፈስ ዓለም ላይ አምስት ጊዜ ተደግሟል ይሄ ድግምት ረጅም ጊዜ ኦልሞስት በዚህ ልጅ እድሜ ነው ላይሽ ላይ ተቀመጠው አምስት ጊዜ ተደግሞብሻል ይሄ ድግምት ነው ፍርስርስ ያረጋሽ ተስፋ እንድትቆርጪ ያረጋው ዛሬ ግን ኢየሱስ ክርስቶስ ስላንቺ በመስቀል ላይ የተሰቀለው መድኃኔ ዓለም የዓለም ሁሉ መድኃኒት አድኖሻል እንኳን ደስ አለሽ እንኳን ደስ አለሽ ደብረ ዘይት ድረስ መጣሽ አላገኘሽም ተመለሽ በቃልሽ ሽከ ተመለስኩኝ ወደ 20 ምናም ቤት ቀርየር ያለው በመንከራተት እነዚህ ልጆች እጂ ግን የሆነ ቀን ስትናገር ሁለት ክፍል ቤት ያለሽ ሴት ጻናቶች ይዘሽ ተጨንቀሻል ብለ ስትየዛን ቀን ተደፍቻለክ በላይፍ በቀጥታ ስርጭት አው በቴሌቪዥን አሁን እቺን ተከታትዬ መጣው ይሄ ሰው እነት እግዚአብሔር ለኔ ነው ላከው ብዬ በቃ ህ ሶስት ሰዓት ላይ እንትን ፕሮግራም አለ ምናም ብለን ስል ስናገር ሰማችሁና ማየት ጀመራችሁ ከዛ ስታዩ ሁለት ልጆች ያለሽ ሚል ሰማችሁ ቁጭ ብላችሁ ዋው ኢየሱስ የተባረከው የተፈር ነው አሁን ምትኖሪው እኔ ጋርጂ ነኝ ጎርጊስ ወደ ውስጥ ገብተው ነው ግን ለዚህ ልጅ ትንሽ ቀን እንድቆይለት ይሄ ልጅ በጣም ፈጣን ልጅ ነው በጣም ግን አረብ ነው አባቱ አዲስ ነው ትንሽ ቀን አይደለም ትቆዩ አንቺ ትንሽ ቀን አይደለም እስከ ሽምግልና የሱን የልጅ ልጅ ነው የምታዩው አንቺ አትሞችም እግዚአብሔር አምላክ በህይወት እንድትኖር ይፈልጋል አሜን አሜን ስለሷ ሳይሆን ስለዚህ ብላቴና ነው የምታስበው እሷ አሜን እሺ ጌታን ተቀበላለህ ለኡሌ የመጨረሻ ቀን ነው ዛሬ እንድድመት ማታ ላይ ጣራ ላይ እንድድመት ዝም በል ዝም ነው ይተዋል ከዘርሙ እንደገና ይመጣና ደግሞ እንደገና ማታ ጣራ ላይ እንድድመት ይመጣል በቃ እንድድመት አይዞ ያ በዚህ ምድር ላይ ብዙ ክፉ ነገር አለ ጆቻችሁን አንሱ እህቶችን የሚጫወት ጆቻችሁን አንሱ ይሄ ሲሪየስ ነገር ነው የሷን ደህነት አይቶ አካሏን ሊጠቀም የሚፈልግ በጌታ በኢየሱስ ክርስቶስ ስም ዛሬ ረግም ያለው እንጨት እንደሚሰበር ይሰበራል አሜን እቴ አንቺ ዘንጠሽ ነው የምትኖርው አሜን ታያለሽ አሜን ላለው ፎቶችን አሳያለሁ ምን መስል ነበር ዛሬ ግን አቃለሁ ሉክ ማየት ፈልጋላችሁ ምን እንደምትመስልች ሴት አረ ፎቴ ማለት ይሻለሁ እንታረጋለሁ ይሻለሁ ለታምር ይዞ ነው የመጣው ሂጂ ይዘሽው ነይ ቦርሳዬን ይዘው ነይ ሂድ ክብር አለ ገና አሆ ወገሳለ ገና ቅባታለ ገና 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 ክብራለ ገና ኦ ኦ ኦ ኦ ኦ ኦ ኦ ኦ ኦ ኢየሱስ የተባረከ ይሁን አሜን እንቺ ፎቶ ነው አያችሁ ምን እንደምትመስል ሰይጣን ህይወት ያፈርሳል ኢየሱስ ክርስቶስ ደግሞ የፈረሰውን ያድሳል አሜን ተመልከቱ እግዚአብሔር ከመን ውስጥ እንዳወጣት ይሄ ባለቤትሽ ነበር አረብ ነው ጠፍቶብኝ ነው አድሬሱ ወደ ሳውዲ አረቢያ ዜጋ ነው ስራውና ቆሜ ነው ንስሐ ገብቼ ኦርቶዶክስ ያው ኃጢያት ነው ሙስሊም ጋር መተኛት ብዬ 7 አመት ግቢ ገብርኤል ንስሐ ገባው አቆምኩኝ ይሄን ስራ በቃ ከዛ በኋላ ነው ይሄ አንድ ጥያቄ እድሜ ጀምሮ ነው የልጅ ህይወት የተበላሸው እሱ ይሄ ነው እንግዲህ አሁን ላይ ተበሳቅሎ ነው በዚህ እድሜ ተበላሸ ህይወቱ በቃ ስሚኝ እቴ ኢየሱስ ክርስቶስን የህይወትሽ አዳኝ አድርገሽ ትቀበያለሽ ዛሬ ቀበለው እኔ ጌታ ክብር ለጌታ ስጦ ኢየሱስ ይባረክ ጆችሽን አንሺ ኢየሱስ በይ ኢየሱስ ቤቢ ሂድ ማማጋ ጆችሽን አንሳና ኢየሱስ በል አብራቾ ኢየሱስ ክርስቶስ በይ ኢየሱስ ዛሬ ዛሬ አዳኛ አርጌ ተቀበለሃለሁ አንተ የህይወቴ ጌታ ነህ የህይወቴ ጌታ ኃጢያትን ሰይጣንን ስራውን ሁሉ ክጃለሁ ክጃለሁ ያንተ ሆኛለሁ በኢየሱስ ስም አሜን እናንተ ጌታ ናችሁ ታንክ ዩ ጂሰስ ኢየሱስ ክርስቶስ የተባረከ ይሁን ያጂ እግዚአብሔር ይባረክ አሜን
ሂዱና እዛች ጋር እዛች ጫፍ ላይ ተቀመጥ ማነው ስም ሉል በቃ ኢየሱስ ክርስቶስ ይወዳል ማሜን አድኗል እሺ ተባረክ እዛች ጋር ቁጭ በሉና በኋላ ቤተክርስቲያን ሰዎች ጋር ሆነን አገኛችኋለሁ ምን አረከው እ ምን አረከው አይማርም በቃ አንተ እንደዚህ ያረከው አይማር እንደማር አርገው እንደማር በቃ አደነዘዝኩ ታይማር አይማር አይማር ትምርት አይማር እሱ ላይ ስንት ሆናችሁ ነው የምትሰሩት ስንት ሆናችሁ ስንት ነው ቁጥራችሁ ኦኬ አንደኛ እንደማር ነው የምታረጉት ስንት ጊዜ ሆናችሁ እሱ እስከ ገባችሁ አንድ አመት ኦኬ አይማርም ኢየሱስ የተባረከው አንድ ሰው ጮሆ እሳት ይበል እስቲ አውሬ በላይ በላይ ጅባለ ይበላል አሁን ጅብ ቆሞ ነው ማየው በጣቷ ነው የሚያቆማት ራሱ የጅብ መንፈስ ለዋለ ያለ ማን ነው ከሷ ጋር የመጣ ልጆች አሏት ወይ ቤተሰብ አዎ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሶስታቸውም ላይ አ ለቀቅ Thank you Jesus የተጠቀባ ምን ይሆናል እ አባት የሞት መንፈስ በላዩ ላይ አለ almost የሞት መንፈስ ሲሰበር ነው አብሮ የማ አባት ነው ምንሽ ነው ያንቺ ባለቤት ነው ሞት እሺ አውጣ መርዝህን አውጣው አምጡ እስኪ አንድ ሰው አሜን ይበላ የሚያምን ሰው ጮክ ብሎ አሜን ይበል ማነው የእግዚአብሔር ቅባት በላዩ ላይ ይለፍ የሚል ሰው እግዚአብሔር አምላክ እንዲቀባኝ ፈልጋለሁ የሚል ሰው ተአምራት እንዲሆን ፈልጋለሁ የሚል ሰው የጌታ እጅ በላዩ ላይ እንዲመጣም ይፈልጋለሁ የሚል ሰው አለዚህ ውስጥ እግዚአብሔር አምላክ ይባረክ ዛሬ ትቀባላችሁ እምነቷ ሙስሊም ነው 300 በላይ አጋንንት አለለው ያላይ በጫት አርገው ለላይ እየተፉ አስደገሙት ምንም አይሳካላትም አላ ሉክ ለሚወጣው የታለች እህቷ እህቷ ነይ እስቲ አይዞሽ አንቺ ታያት ቆሚ አንቺ እንዴት መጣችሁ እንደዚህ ፕሮግራማን እንዴ ተከታተላላችሁ አይዞሽ ኦኬ ነኝ መናፍስቶች ይያለቀሱ ነው ኢየሱስ መንፈስ ነው ሄደሞ ሎክ ሱሰኛ አርጎታል ያስጨሰዋል ወደዚህ ሎክ አሁን በኢየሱስ ክርስቶስ ስም አዛለው በኢየሱስ ክርስቶስ ስም ልቀቃቸውና ፍሪ ሆገሳለከናሆ ውባታለከና ገና አንሳቸው ተነሽ እቴ ተፈታል አባቴ ተፈታል ነይ ተነሽ አባቴ ማነው ስምህ አይዞሽ ኢየሱስ ክርስቶስ ጌታ ነው ማነው ስምሽ እ ማነው ስምህ አባቴ ሸዋዬ እዚህ ጋር ሆነ እስቲ ማነው ስምሽ አንቺ ሙሉ አንቺስ ታለም ናስቲ አንተ ከየት መጣ አንተ ጎዳን ከጎዳና ታጨሳለ አ እንዴ መጣ ዝም ብለ መጣ ወይስ ዝም ብዬ ነው ዝም ብለ መጣ አ የት ሀገር ነው ሀገር ፊቼ ሰላለ ከፊቼ ሰላለ መጣ ስንት ጊዜ መጣ አዲስ አበባ ሁለት አመት እና ጎዳና ነው በቃ ማጨስ ነው አ ኢየሱስ ክርስቶስ ፈቷል አ አሜን በላ እብድ አብድ አሉ ማለት
ጌታ ኢየሱስ ክርስቶስ አሁን ፈትቷል ነፃ ወጣል አጋንንቶቹ ከላይ ላይ ሄደዋል እብደት ከላይ ላይ ተነስተዋል አሜን በላ አሜን አዎ ውሃ አለ እንዴ ይልል ጠጣ ጌታ ኢየሱስ ይባረክ ማን ነው ስምሽ ሙሉ ሙሉ አንቺስ ምርታለም ሙሉ እንዴ መጣሽ ዛሬ እዚ ሳምንት መጥቻለሁ ኦኬ ሳምንት መጥተሻል እህትሽ ነቻች አንቺ በጣም ከ300 በላይ የሚሆኑ አጋንንቶች ሆድሽ ውስጥ መርዝ ጨምረዋል ምንም አይሳካልሽም ሁሉ ነገር ባዶ ሆኖብሻል ኢየሱስ ክርስቶስ ዛሬ አይቶሻል አንቺ አሜን አሜን ተፈተሻል አሁን ምን ይሰማሻል እስቲ ንኪ ምንም ባዶ እጅውላ እዚህ እንዲቁስል እንዲበይ ይሄ ሁሉ ቁስል ነው በራ እንዲ ያፈነዳ አፌ ሁሉ ቁስል እስቲ ከፈጆ እስቲ ዶክተር ጋር ሄደሽ ነበር? ምን አለሽ ዶክተር? ምንም ጫጓራ ነው ካሮኔ ይታየልሻል አለ። እንደዚህ ፈነዳል? አዎ። አፍሽም ይቆስላል። በስንት ጊዜ ነው እንደዚህ ያለው? ዘይቱን ስጠቀም እንደውም ደረቀልኝ ሳምንት። አሁን ከዚህ በላይ ደግሞ ተፈውሰሽ ደግሞ መተሽ ተመስክሪያለሽ። ኢየሱስ የታለው ውሃሽ? እዛ ነው? አዎ። ይሄን ውሃ ጠጪ ተፈውሰሻል። እሺ። ጌታ ኢየሱስ ንጻ አርጓቸዋል። ደስ ይያላችሁ ይሄዱ። ኢየሱስ ይባርካችሁ። እግዚአብሔር ይባርክሽ ኢየሱስን አመስግኝ አሜን ስንት ጊዜ ነው በቀን ስንት ጊዜ ነው በወር ስንት ጊዜ ነው የሚጥለው ሁለቴም ይወድቃል 20 ምን አመላበት ይበልጣል ይበልጣል አዎ እና ዝም ብሎ ይወድቃል ያዞረ በቃው የሚጥል በሽታ በጨው ጋራ ምክንያት ነው የምንነሳው አዎ ምክንያት ከዛሬ ጀምሮ በስንት ጊዜ በሳምንት በሳምንት የሚደጋገማል በወር ሁለቴ በሁለት ወር ደግሞ በቃ አሁን ከዚህ በኋላ ይሄን እና ሐሴ ወር እ አንድም ቀን አይወድቅም አሜን አሜን የተቀባ ምን ይሆናል ኪዳን ያለው እጅ አለበት ምን ይሆናል የእግዚአብሔር መንፈስ ኃይሌ ኃይሉ ሱስ ያለበት ሰው ማን ነው የመጠጥ ሱስ የመጣጥ ኃይሌ አባቴ ነው እ ኃይሌ አባቴ ነው ሱስ አለበት በጣም ጧት ካልጠጣው ያመኛል ኦ ኦ ቼ ስማ ካባቱ ጋር አጣልቻለሁ አጣልተዋል ጋልባለሁ ትገለዋለህ አንድ ሁለት ሶስት ፍሪ አለቀ ጂሰስ ማኑ ካራፓፓ ዲያሳፎ ከየት እንደመጣው አውቀው ነኝ እንጂ ምን አወሩ ብዬ ለክብሬ ሳምሳሳ ስማ ማነው ስም ሳዳም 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 ምንድነው ስራው ፖሊስ ኦ ሄይ ሂዝ አ ፖሊስማን ሳዳም ፖሊስ ነህ አሁንም እየሰራ ያለው እሱ ነው አሁን በጣም ካለቀ ጋር ጣልቼ ግዳጅ ተዳለ ተብዬ ነበር ግዳጅ ተዳለ ተብላል ምንድነው ግን ጥላቹ ከአባቴ ጋር ጣልቼ ነው ከቤት የወጣሁት ከቤት የወጣው የሰፈር ነው የምትኖረው እኔ ከጉጂ ክልል ነው የወጣሁት ከጉጂ ነው የመጣው ሃይዲማ ምትባልበት እሺ እና እዚህ ትሰራለህ ወይስ እዚህ አልሰራም እዛ ነው መሰለኝ እዚህ መጥቼ ነበር እሺ ከዛን ከካምፕ ጠፈው ግዳጅ ተዳለ ተብዬ ነበር ከዛን ጠፍቼ ነው ወደ ውጭ የወጣሁት እና በጣም ጭንቅ ላይ ነው ያለሁት ቤተሰብ እናቴ ምናምን እሷ ናት ለኔ ራሱ ያለችው እሱ ደግሞ አልፈልግም ቤቴ ከገባ ገላሃለሁ ብሎ ነበር ፋዘር ራሱ እና ለቤቱ ታላቅ ነው ነበርኩኝ የራሴ ንብረት የራሴ ነው ብዬ ጥዬ ነው የወጣሁት እና የሰው ዳ ሁሉ ነበረብኝ የሆነ ሰዓት ላይ ሰው ብሮ ስጄ ነው ከዛ ጥዬ ወጣሁት አሁን እዚህ የት ነው የምትኖረው እዚህም አልኖርም ከዚህ ቤተሰብ ጋር ነው ያለሁት እና የሱን ብር ወስጄ ፈታለሁ ብዬ ነበር እኔ ልጅ ብር ተቀብዬ የመጣሁት ያን ብር እንዳለ ጨርሼ አሁን ወደ ሀገሬ መመለስም አቅቶኝ ነው እዚህ ያለሁት ኢየሱስ ክርስቶስ ይወድሃል አሜን አሜን ምንድነው መሆን የምትፈልገው አንተ ምንድነው መስራት የምትፈልገው እኔ ስራ የተገኘውንም ባገኝ ደስ ይለኝ ነበር አ ምንድነው የምትፈልገው አገልጋይ ብሆን ደስ ይለኛል አገልጋይ ትሆናለህ እጄን ብቻ ያዝ ክብሩ ብሶበታል ብሶበታል ጭራሽ ብሶበታል ብሶበታል ከትላንቱ ዛሬ ቅባቱ ነፍሶኛ መገኘቱ ሻላባ
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።